እንኳን ለዓለም አቀፍ ሂቶች ቀን በሰላም አደረሳችሁ። ሰላም የጎቴሊን ተመልካቾች እንደምን ቆያችሁ? በየሳምንቱ እናንተ የምንደርሰው እኔ ሀገር የተሰኘ ሳምንታዊ ፕሮግራማችን ሰዓት ተጠብቆ ተጀምሯል። ዛሬ እንግዲህ በሀገራችን ለ48ኛ ጊዜ የሚከበረው በዓለም አቀፍ ደረጃ ደግሞ ለ13ኛ ጊዜ የሚከበረውን ሂቶች ቀን ምክንያት በማድረግ ጥያቄዎች አዘጋጅተናል ማለት ነው። እናንተ እንዲያደረስን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ሰላም እንዴት ነዎት? ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ አይናለም ክፍሌ ይባላለሁ። የካ ክፍለ ከተማ የስራ ክህሎት ጽህፈት ቤት ነው የምሰራው። እኔ ነቢል ደሳለኝ እባላለሁ። ሰላም እንዴት ነሽ? ሰላም እንዴት ነሽ? እንኳን ለሴቶች ቀን በሰላም አደረሰሽ። እንኳን አብሮ አደረሰን። እሺ፣ እራስሽን ለተመልካቾቻችን አስታውቂልን። እሺ፣ ስሜ አቢጌል ጋፍ ይባላል። ሙያዬ ጤና መኮንን ነኝ። በጤና ጣቢያዎች ላይ የጤና አገልግሎት እሰጣለሁ። ስሜ አለማየሁ ይባላል። በመጀመሪያ እንኳን አደረሰን በዓለም አቀፍ ሴቶች ቀን። እንኳን አብሮ አደረሰን። እሺ፣ የመጀመሪያ ጠይቃችን እንግዲህ የሚሆነው ዘንድሮ የሴቶች ቀን የዓለም አቀፍ ሴቶች ቀን በምን እንደሚከበረው ምክንያቱ ምንድን ነው ይላሉ? ያው በቤት የቀሩትን ሴቶች ወደ ውጭ ለማውጣትና የስራ ባህል አዳብረው ራሳቸውን ችለው እንዲንቀሳቀሱ ለማድረግ ይመስለኛል። ምክንያቱ ይሄ ነው ይላል። ምክንያቱ አዎ፣ ዓለም አቀፍ ሴቶች ቀን የሚከበረው ሴቶችን ለማብቃቃት፣ ሴቶችን ለማበረታታት፣ ሴቶቹን ካላቸውን ቦታ ከፍ ለማድረግ፣ ጥሩ አስተሳሰብ እንዲኖራቸው ለማድረግ ያው አንደኛ ሴቶችን ለማበረታታት ኢንከሬጅ ለማድረግና ሴቶች ከዚህ በፊት የሰሩትን ስራ ኢንከሬጅ ለማድረግ ይመስለኛል። ያው ሴቶችን ዋናው አላማው ሴቶችን ለማበረታታት ነው እና ሴቶች በትምህርት ላይም በሙያም ላይ በሚሰሩበት የራሳቸው ኢንተርፕረነር ሊሆኑ ይችላሉ። እነዚህን ያሳለፉትን ማለት ድካም፣ ልፋት ለሴቶች ሁሉ ነገር ቀላል አይደለም እና ብዙ ነገር ስላሳለፉ ያንን የምናበረታታበት የምናነቃቃበት ደስ የሚል ጊዜ የሚያሳልፉበት እና ብሪሽት የሚደረጉበት ቀን ነው። ስለዚህ ማርች 8 ይከበራል ማለት ነው። በሀገራችን ጊዜ ዘንድሮ ስንተኛ ጊዜ ነው የተከበረ የሚገኘው? ለ48ኛ ጊዜ። 48ኛ ጊዜ ነው። በዓለም አቀፍ ስንተኛ ጊዜ ነው የተከበረ የሚገኘው? በዓለም አቀፍ ለሰባኛ ጊዜ። ሰባኛ ጊዜ እና 48ኛ ጊዜ በዓለም አቀፍ ሲከበር። በዓለም አቀፍ አልረሳሁት እንጂ አውቀው ነበረ። በሀገራችን ለ48ኛ ጊዜ የዓለም አቀፍ የሴቶች ቀን ለ13ኛ ሲሆን በዓለም አቀፍ እንደ ኢትዮጵያ ደግሞ ለ48ኛ ጊዜ። እርግጠኛ ሆነ 48 ደረጃችን ዓለም አቀፍ የሴቶች ቀን መሪ ቃል አለ የሚከበርበት ማለት ነው። መሪ ቃሉን ያስታውሳል። ሴቶችን እናብቃ፣ ልማትና ሰላምን እናረጋግጥ። ሴቶችን እናብቃ፣ ልማትና ሰላምን እናረጋግጥ። መሪ ቃሉ እንኳን ትዝ አይለኝም። ሴቶችን እናብቃ፣ ልማትና ሰላምን እናረጋግጥ። እሱ እንኳን ትዝ አይለኝም በዓለም አቀፍ እንደሆነ ብቻ። ግን ዋናው ነገር ሴቶችን ለማበረታታትና ሴቶችን ወደፊት ለማምጣት ተብሎ ታስቦ እንደሚከበር ነው የማውቀው እንጂ መሪ ቃሉን አላውቀውም። መሪ ቃል ግን አለ ምንድን ነው እሱን አላውቀውም። ዋናነት እኮ በዋናነት እኔ ማክብሬውም ስለማላውቅ ለመሪ ቃሉን አላውቀውም። ግን ያው የሚያከብሩ እናት አለ፣ እህት አለ፣ ባለቤት አለ። እንግዲህ ለአንቺ ጠንካራ ሴት ናት ልከት ነው የተኝ ሴት ናት። ያው ለኔ ሮል ሞዴሌ እናቴ ናት። ምክንያቱም ከእናቴ ነው ብዙ ነገር የተማርኩት። ራሷ እኔን ስታሳድገኝ ጀምሮ የምታሳልፋቸው የምትከፍላቸው ነገሮች አሉ እና እሷን እያየው ነው መበርታትን፣ መጠንከርን በትምህርትም በሙያም ወደፊትም ለማለማቸው ነገሮች ምሳሌ የምትሆነኝ እናቴ ናት። ምክንያቱም ብዙ ዋጋ ስለከፈለች ጠንካራ ሴት ናት። ሀይባ ትባላለች እና እዚህ ሀገር የለችም። ባለሽበት ሰላሟን ያብዛልኝ። ደግሞ እንኳን አደረሰሽ ሴቶች ቀን። በዚህ አጋጣሚ እንኳን አደረሰሽ እላለሁ። እወድሻለሁ። በዚህ አጋጣሚ ሚስት ናት ባለቤት ናት ፍቅረኛ ይናት እጮኛ ማስባት እሷ ናት። ጠንካራ ሴት ናት ምትል በጣም ጠንካራ ሴት ናት። ጠንካራ ሴት ናት። አብሮ ማደግም አብሮ ሰርቶ ማደግም እንደሚቻልም ትነግረኛለችም። አብሮም ሰርቶ ለማድረግ ደግሞ ትሞክራለች። ጠንካራ ናት። ስለዚህ እንኳን አደረሰሽ ለሴቶች ቀን። አልከስማ እንኳን አደረሰሽ ብያለሁ። በዚህ አጋጣሚ ከሀገራችን እኔ በጣም ማደንቃት ብርቱካን ሚደቅሳ ነው። በጣም የኔ ጀግና ናት። በቃ
በጣም ስንት ችግር ባለበት ስንት ውስብስብ ነገር በነበረበት ሰዓት የፖለቲካ እስረኞችን መፈታት ማይገባቸውን የፈታች ጀግና እኔ ለኔ ጀግናዬ ናት። በጣም ነው ማደንቃት ብርቱካን ሚደክሳ ከውጪው ደግሞ እነ ኦፕራን እነ ማዘር ትሬዛ በጣም ነው ማደንቃቸው በጎ ስራ በጣም ስለሚሰሩ ማለት ነው። ለኔ ጠንካራ ሴት ያው ሁሉም ሰው እንደሚለው ለኔ እናቴ ጠንካራ ሴት ናት። አዎ እናቴ ያው ብዙ ልጆችን በመውለድና ያሉት እኔ ቤት ጫኖች ሙሉ ለሙሉ በመሸፈን ሙሉ ለሙሉ ማለት በሚቻል ሁኔታ ማለት ነው። በተለይ ወንዶች ትላልቅ ወንዶች በተለይ የቤቱን ጫና ያቁተማል እሱም በሙሉ በማስተማር ደረጃ እና እንደምሳሌም ለጠቅሳት ይችላልው እናቴ ማለት ነው። ስለዚህ እናቴ ጠንካራ ጠንካራ ሴት ናት። በጣም ከሚገባው በላይ ቃላትም የለውም እነሱን ለመግለጽ። በእርግጥ የሁሉም እናቶች ጠንካሮች ናቸው ግን ያው የሚያቀው ነው ሰው የሚናገረው ማለት ነው። እሺ ለሀገር እድገት ያላችሁ አስተዋጽኦ ምንድነው ታያለሽ? ብዙ አስተዋጽኦ አበርክተዋል ማለት በሁሉም ሰው ሴቶች በየራሳቸው ሙያ አላቸው ወይም ደግሞ ራሳቸውን በንግድ ዘርፍ ላይ የሚሰሩ ሰዎች አሉ። በጣም ክሬቲቭ የሆኑ ሴቶች አሉ። ሊዲንግ ፖዚሽን ላይ ያሉ ሴቶች አሉና በጣም እስከ አገርን የማስተዳደር አቅም አላቸውና ሁሉም ሰው ሁሉም ሴቶች ይበቃ የራሳቸው አላማ ካላቸው አላማ ስላላቸው ያንን ነገር የማሳካት አቅም አላቸው። በብዙ ነገር በሙያም ዘርፍም በክሬሽንም በሊዲንግም በሁሉም ነገር እኔ ካንሶፍ ሙያቸው ላይ ለሀገር በጣም ከፍተኛ አስተዋጽኦ አላቸው ሴቶች። በተለይ ያለ ሴቶች ተሳትፎ ሁሉ ነገር ግቡን አይመታም። ሴት ልጅ በጣም ጠንካራ ናት። ኃላፊነት የምትወስድ ናት። ኃላፊነቷን በትክክል የምትወጣ ናት። ሁሉ ቦታ ላይ ስናይ ሴቶች ግንባር ቀደም ሆነው ሲሰሩ እናቃለን። እና ብዙ ኃላፊነት የምትወጣ ናት ሴት ልጅ። ምንም የሚያቅታት ነገር የለም። በቤቷም ኃላፊነት ትወስዳለች፣ በውጭውም፣ በስራ ቦታዋም፣ በሁሉም ቦታ ላይ ወንድ ልጅ የሰራውን ነገር የሚያቅታት ነገር የለም። በተሻለ እንደውም ኃላፊነት ወስዳ ትሰራለች። አዎ በጣም ሴቶቹ ለሀገራችን ያለ ተጽዕኖ እንዴ በጣም ከፍተኛ ነው። ያው አሁን ከወንድ እኩል መብት አላቸው። መስራት ከወንድ በላይ መስራት አቅም አላቸው፣ ይሰራሉ። በሱን ለሀገራችን ያለ አስተዋጽኦ በጣም ከፍተኛ ነው ብዬ አምናለሁ። እስቲ ሴቶችን ወደ ሀገር መሪነት ወይም ደግሞ ያላቸውን ተሳትፎ ከፍ ለማድረግ ምን ማድረግ አለባቸው ብለህ ታስባለህ? እነሱ ምን ይጠበቃል? ለምሳሌ ምን ቢያደርጉ አሸንፎ አትወጣት ይችላሉ ብለህ ታስባለህ? አሪፍ ነው ግን የሆነ ጠንክሮ መስራት በትንሽ ነገር ያለ መታለል ነገር ቢኖርባቸው አሪፍ ነው። ስለዚህ ጠንክሮ ቢሰሩ ምንም ማያርጉበትም ሀገር ተረካሚ የማይሆንበትም ነገር የለም። ከወንድ እኩል ናቸው። እንደውም እንደኔ አመለካከት አንድ ቀን ከአመት አንድ ቀን ማክበር ብቻውን በቂ አይደለም ብያምናለሁ። ምክንያቱም ሁሉም ቀን የነሱ ነው፣ ያለ እነሱ አይሆንም። ስለዚህ በየቀኑ ራስ ይከበር። እንደዛ ነው የምለው። ምክንያቱም አንድ ቀን መርጠሽ አንድ ቀን አስታውሰሽ፣ አሁን ለምሳሌ አንቺ ከጠየቅሽን ጥያቄ አንዱ መሪ ቃሉን ብቻ ነው የጠየቅሽኝ። ከመሪ ቃሉ በላይ ለምንድን ነው የሚከበረው ስትይኝ፣ ያው የሚከበር ብቻ ዋናው ነገር ሴቶችን ለማበረታታታል። አዎ ስለዚህ አንድ ቀን ጠብቀን መሪ ቃል ከምናቅ በየቀኑ ይከበርላቸዋል። በትምህርት ራሳቸውን ማብቃት ብዙ የተለያዩ ስልጠናዎች የተለያዩ ሴቶችን በሚደግፉ ነገሮች ላይ ብዙ ነገር መሰጠት አለበት። እንደ ሀገራችን ግን አሁን ለሴት ልጅ ብዙም አሁን እንደው ይሻላል ትንሽ ትኩረት እየተሰጠ ሄደ እንጂ ብዙ ጊዜ ለሴት ልጅ ትኩረት አይሰጥም። ይሄን አትችልም፣ ይሄን አታደርግም፣ ይሄን አትሰራም እየተባለ በኃላፊነት ቦታ ላይ አይሰጣትም ነበር። አሁን ግን የተሻለ ነው። ያው በፐርሰንት ይቀመጥ ሴት ልጅም ከወንድ እኩል ትሰራለች ተብሎ 50-50 እየሰራች ነው ያለችው። አሁን ላይ የተሻለ ነው። ሴት ልጅ ወደ ፍሮንት እየመጣች ነው ያለችው። ይሄ ደግሞ በጣም ደስ የሚል ነገር ነው። ሰው እኩል ለመሆኑ መጠን ሁሉም ስራ በተገቢ መንገድ መሰራት አለበት ማለት ነው። እንግዲህ ወደ ኃላፊነት ለማምጣት ኃላፊ መሆን ይችላሉ እንደሚታወቀው። ነገር ግን የእነሱም ጥረት ይወስኗል። ሴቶች መማር አለባቸው። ራሳቸውን እንዲህ ነገሮችን ባስተውሎት ማየት መቻል አለባቸው። የስራ ጫናዎችን ከወንዶች ጋር እኩል መካፈል መቻል አለባቸው። ወደ መሪነት ሲመጣ በአፈርማቲቭ አክሽን ወይም ሴት ስለሆኑ ብቻ መምጣት የለባቸውም። ጫናው ከባድ ነው፣ ስራ ሊበላ ይችላል። ስለዚህ ከመጀመሪያው ጀምሮ ሴቶች ምን ማድረግ አለባቸው? ራሳቸውን ማብቃት መቻል አለባቸው ማለት ነው። ከማበረታቸው ባለፈ ራሳቸውን አብቅተው መገኘት፣ ከዛ ውጭ
መስራት እንደሚችሉ አምናለሁኝ። በመጨረሻ እንግዲህ እንኳን ለዓለም አቀፍ ሴቶች ቀን በሰላም አደረሳችሁ ማለት ነው። እንግዲህ መስራት ይችላል። እንኳን ለሴቶች ቀን በሰላም አደረሳችሁ ሁሉም እናቶች፣ እህቶች፣ ሴቶች እንኳን ለዚህ ቀን አበቃችሁ። እቺ ቀን የተሻለች ሰላም የሰላም የደስታ ፍቅር ተሰብስበን የምንበልጽግበት የምናድግበት ቀን ወቅት ያድግልን። እኔ ለእናቶቼም ለእህቶቼም ለሁሉም እንኳን ለዓለም አቀፍ የሴቶች ቀን በሰላም አደረሰን እላለሁኝ። በዓሉ የሰላምና የፍቅር የአንድነት ያድርግልን፣ አገራችንን ሰላም ያድርግልን። ዓለም ላይ ያሉ ሴቶች እንዳለ በጠቅላላ እንግዲህ እንኳን አደረሳችሁ ቀናችሁ ከሆነ እንኳን አደረሳችሁ ማለት ፈልጋለሁ። አመሰግናለሁ። ሴቶችን እናብቃ፣ ልማትና ሰላምን እናረጋግጥ የሚል መሪ ቃል ለ48ኛ ጊዜ የሚከበረው የሴቶች ቀን ምክንያት በማድረግ ያዘጋጀንላችሁ ፕሮግራም ይሄን ይመስል ነበር። ሳምንት የተለየ ፕሮግራም የምንገናኝ ይሆናል ማለት ነው። ፕሮግራሙን ያቀረብኩላችሁ እኔ ሌሊ ዘሪሁን ነበርኩኝ። መልካም ሳምንት።